እዚህ ነው ምዕራፍ ላይ የሁለት ቫሪያብል ኤክስ ኤንድ ዋይ አንግሩፕ እና ግሩፕ የሆኑ ግራፎችን እንዴት ኮምባይንድ እንደምናረግ እናያለን። ከዛ ማጠቃለያ እናረግ እና ኮምባይንድ የሚለውን ኮንሰፕት እናጠቃልላል። ከቱ ቬሪያብል ኤክስ ኤንድ ዋይ አንግሩፕ ውስጥ ኮምባይንድ አርገን የምናያል የመጀመሪያው ስካተር ፕሎት እና ላይን ግራፍ ይሆናል። ቀጥሎ ቦክስ ፕሎት እና ቫዮሊንን እናያለን። በመቀጠል ቦክስ ፕሎትን እና ጂተርን እናያለን። ይህንን ግራፍ ማለት ጂተርን እና ቫዮሊን እናያለን። ግሩፕ ከሆኑት ደግሞ በተመሳሳይ ሁኔታ ስካተር ፕሎት እና ላይን ግራፍ ይህን የመሰለ ግራፍ እንሰራለን። ቦክስ ፕሎት እና ቫዮሊን ይህንን የመሰለ ግራፍ እንሰራለን። ቦክስ ፕሎት እና ጂተር ይህን የመሰለ ግራፍ እንሰራለን። በተጨማሪ ጂተር እና ቫዮሊን ይህንን አይነት ግራፍ እንሰራለን። ስለዚህ አሁን ፕራክቲካሊ እንዴት አድርገን እንደምንሰራው ስለዚህ ኤስቴቲክ እና አሳይመንትን ኮፒ አድርገን እናምጠው። አንግሩፕድ ላይ የምናያቸው የመጀመሪያው ስካተር እና ላይን ይሆናል ኮምባይን የምናደርገው። ሁለተኛ ላይ ቦክስ ፕሎት እና ቫዮሊን ነው። ሶስተኛው ላይ ቦክስ ፕሎት እና ጂተር ነው። አራተኛው ላይ ጂተር እና ቫዮሊን ነው። ስካተር እና ላይንን ለመስራት የተጠቀምነው በዚህ ኬስ አንግሩፕድ ላይ ጂኦም ፖይንት ላይ ጂኦም ላይን እንጨምራለን። ለቦክስ እና ለቫዮሊን ጂኦም ቦክስ ፕሎት ላይ ጂኦም ቫዮሊንን እንጨምራለን። ለጂተር እና ለቦክስ ፕሎት ጂኦም ቦክስ ፕሎት ላይ ጂኦም ጂተር እንጨምራለን። ጂኦም ቦክስ ፕሎት ሲደመር ጂኦም ለጂተር እና ለቫዮሊን ጂኦም ጂተር ላይ ጂኦም ቫዮሊንን እንደምራለን። ያው የምንጠቀመው ለቦክስ ፕሎት፣ ለጂተር፣ ለቫዮሊን አሳይን ካረግነው ውስጥ ዲዲ ነው የምንጠቀመው ቢኮዝ ዲስክሪት ቬሪብል ስለሆነ። እዚህ የመጀመሪያውን እስኪ ራን እንበለው። ፖይንት እና ላይን ግራፍ አንድ ላይ ስንለው ኮምባይን የሆነው ይህን ይመስላል። ጂኦም ቦክስ እና ጂኦም ቫዮሊን ኮምባይን ግራፍ ራን ስንለው ይህንን ይመስላል። ጂኦም ቦክስ ፕሎት እና ጂኦም ጂተር ራን ስንለው ይህንን ይመስላል። ጂኦም ጂተር እና ጂኦም ቫዮሊንን ራን ስንለው አንግሩፕድ ይህንን ይመስላል። ግሩፕድ የሆነውን ለመስራት አንግሩፕድ የሆነውን ኮፒ ፔስት እናርግና ጂኦሜትሪ ከዛ በኤስቴቲክ በቅንፍ ግሩፕ እናደርገዋለን። ስለዚህ ኮፒ ፔስት እንበል ግሩፕ። የመጀመሪያው ስካተር እና ላይን ላይ ኤስቴቲኩን እናስቀምጣለን። ኤስቴቲካችን ከለር ይሆናል። በስፒሽስ እዚህም ጋር ከለር በስፒሽስ እያደረግን ራን ስንለው ይህንን ግራፍ ይሰጠናል። ዲስክሪት ለሆኑት ከት ነው የምንጠቀመው። ለከለር ከዳይመንድ ዳታ እዚህ መልክ ሁሉንም እናስተካክልና ቦክስ ቫዮሊንም በዚህ መልክ አድርገን ራስ ስንለው ይህን ይመስላል። ግራፉ የቦክስ ፕሎት እና የጂተርንም እንዲያስተካክለን ራስ ስንለው ይህንን ግራፍ ይሰጠናል። በመጨረሻም ጂተር እና ቫዮሊንን ግሩፕ ዲሆነዋል አስተካክለን ራን ስንለው ይህንን ግራፍ ይሰጠናል።
ኦኬ አውትላይናችንን ስንመለከት ስቴፕ አንድ ላይ ሎድን ያደረግነው ፓኬጃችንን ስቴፕ ሁለት ዳታ ሎድ ካረግን በኋላ የሆን ቫሪያብል ኤክስ አን ግሩፕ ዲስቶግራም እና ፍሪኩዌንሲ ፖሊጎንን ኮምባይን በማድረግ ሰርተናል። የቱ ቫሪያብል ኤክስ ኤንድ ዋይ ኮምባይን ያደረግናቸው አን ግሩፕ ላይ ስካተር ኤንድ ላይን አለ ቦክስ ፕሎት ኤንድ ቫዮሊን አለ። ሶስተኛ የሚሆነው እዚህ አውትላይናችን ላይ አልመጣም። ፖይንቱ ከሶስት በላይ መሆን ስላለብን ነው። አሁን ስናደርገው መጥቶልናል። አራተኛ ጂተር ኤንድ ቫዮሊን ግሩፕ ላይ የመጀመሪያ ሂስቶግራም እና ላይን ነው። ስለዚህ እሱን ስላልጻፍ ነው እንጽፈው እናስገባዋለን አውትላይናችን ላይ እንዲመጣ። ሁለተኛ የሚሆነው ቦክስ ፕሎት ኤንድ ቫዮሊን ነው። ሶስተኛ የሚሆነው ፖይንት ከሶስት በላይ መሆን አለበት ነጠብጣቡ፣ ለዛ ነው። አራት ስናደርገው ይመጣል ቦክስ ፕሎት እና ጂተር ነው። አራተኛው ጂተር ኤንድ ቫዮሊን። ስለዚህ የሰራናቸው የግራፍ አይነቶች ግራፍ ታይፕ የአንድ ቫሪያብልን የሁለት ቫሪያብልን ወስደናል። ከአንድ ቫሪያብል ጂኦም ሂስቶግራም እና ጂኦም ፍሪኩዌንሲ ፖሊጎንን ኮምባይን ያደረግነው፣ ከሁለት ቫሪያብል አንግሩፕድ ፖይንት ላይን ቦክስ ፕሎት ቫዮሊን ቦክስ ፕሎት ጂተር እና ጂተር ቫዮሊን አድርገናል። ግሩፕድ ከሆኑት ደግሞ ስታቲክን በመጠቀም በተመሳሳይ ሁኔታ ሰርተናል። ስለዚህ ለሌሎቹም እናንተ ደስ ባላችሁ ሁኔታ ይመቻል በምትሉት ኢንፎርማቲቭ ነው በምትሉት መልኩም ባይን ማለት